ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክብራትና ክብራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ጥቅምት 13 ቀን 2010 ዓ.ም ምረት እለተ ሰኞ ነው። ፕሮግራሙን እየመራላችሁ እስከዳር ድረስ ነኝ አዘጋጁ ደምስ በለጠ። ከዚህ ከስቱዲዮአችን ሰላምታዬን አቀርባለሁ። የዛሬውን ዝግጅታችንን ዝርዝር ከማስተዋወቂያ በፊት ለሰሜን አሜሪካ አድማጮቻችን በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል የራዲዮናችንን Android አፕሊኬሽን በመጫን ደግሞ ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ ወዳለሁ። በዛሬው ዝግጅታችን የለቱ ዜና አስቀድሞ ይቀርባል። ከዛም ሁለት አጫጭር መጣጥፎች ከክንፉ አሰፋና ከፍጹም አየነው የተላኩ በቅደም ተከተል ይደመጣሉ። ሰዓቱ ሲደርስ እናቀርባቸዋለን። ተከታተሉት። ከዛም ሳምንታዊው ኢትዮጵያ ትናንትናና ዛሬ ተሰኘው ዝግጅት ይከተላል። አብራችሁ እንድትቆዩ ግብዣይ ነው። አሁን ግን በመጀመሪያ ርዕሰ ዜናዎቹ። በኦሮሚያ ኢሊባቡር ዞን ውስጥ በሚኖሩ የአማራ ነገድ ተወላጆች ላይ በደረሰ ጥቃት ከ20 ሰዎች በላይ በገጀራ ተጨፍጭፈው ተገደሉ። በየጊዜው ያገረሸ የሚነሳው የኦሮሞዎች የመብት ትግል አሁንም እንደቀጠለ ነው። የአስቸኳይ ጊዜ አዋጁን በመተላለፍ የወንጀል ክስ የቀረበባቸው ዶክተር መራራ ጉዲና ፍርድ ቤት ሲቀርቡ እጃቸው በብርካቴና እንዳይታሰር ጥያቄ አቀረቡ። በቅርቡ የተደረገው የብር የዶላር ምንዛሪ በአገሪቱ የነዳጅ ዋጋ ላይ ከፍተኛ የዋጋ ጭማሪ ያመጣል የሚል ስጋት ፈጠረ። የአሜሪካን ኮንግረስ በ71 ሴናተሮች የተደገፈውና በኢትዮጵያ ያገዛዙ አባላት ላይ ያረቀቀው HR 128 ረቂቅ ህግ ውሳኔ ላልተወሰነ ጊዜ ማስተላለፉ ታወቀ። ይህም የሆነው አገዛዙ ሁኔታዎችን ለማስተካከል ፋታ ስጡኝ በማለቱ እንደሆነ ተሰማ። የሚሉት የዛሬ የዜና አርዕስቶቻችን ናቸው። ዝርዝሩን ደምስ በለጠ እንደሚከተለው ያቀርባል። አመሰግናለሁ እስከዳር። በኦሮሚያ ኢሊባቡር ዞን ውስጥ በሚኖሩ የአማራ ነገድ ተወላጆች ላይ በደረሰ ጥቃት ከ20 በላይ ሰዎች በገጀራ ተጨፍጭፈው ተገደሉ። ትላንት ቅዳሜ ጥቅምት 11 ቀን 2010 ዓ.ም ምረት ከአገር ቤት የዜና ምንጫችን የደረሰን ዜና እንደሚያመለክተው በኢሊባቡር ደጋ ወረዳ ጎሮ ሰፌ ጮሮና ደፎ ወረዳዎች የሚኖሩ አማራዎች በጭካኔ መጨፍጨፋቸውና ቤት ንብረታቸው መቃጠሉ ብሎም ከ10 ሺህ በላይ የሚሆኑ በኢሊባቡር ጫካ ውስጥ ተበትነው እንደሚገኙ ገልጿል። የደረሰው መረጃ እንደሚያሳየው ጥቃት አድራሾቹ ሰዎች በአካባቢው የሚኖሩ የትግራይ ተወላጆች ግፊትና የክልሉን ልዩ ኃይል ሚሊተሪ የለበሱ እንደሚገኙበት፣ አብዛኞቹ ጥቃት አድራሾች በቁጥኝነት የሰከሩ የትግሬዎቹ አገዛዝ ተልእኮ አስፈጻሚዎች እንደሆኑ የሚያውቋቸው ሰዎች ተናግረዋል። አካባቢው ምንጮች አረጋግጠናል የሚለው ዘጋቢያችን ጥቃት የደረሰባቸው የአማራ ተወላጆች የድረሱልኝ ጥሪ ማቅረባቸውን ጨምሮ በአሰቃቂ ሁኔታ የተገደሉት ሰዎች አስክሬን በፖሊስ ጣቢያ እንደሚገኝ ገለጸ ሲሆን በተለይ በጎሮ ወረዳ የተገደሉ 6 ሰዎችን ስም ዝርዝር ይዞ ወጥቷል። እኛም መርዶ እንዳይሆንብን የሰዎችን ስም በዚህ ዜና መዋል ከመግለጽ እንቆጠባለን። የጎሳ ፌዴራሊዝም እና የትግሬዎቹ ሴራ ዜጎችን ለጥፋት መዳረጉ ከጀመረ 27 ዓመታትን አስቆጠረ ሲል መረጃውን ያደረሰን ምንጭ አስተያየቱን በምሬት ገልጿል። በሌላ በኩል ይህ ከተፈጸመ በኋላ ትላንት እሁድ የኦሮሚያ ክልል የሚባለው የኮሙኒኬሽን ኃላፊ አዲሱ አረጋ በኢሊባቡር በጮሮና በዴጋ ስለደረሰው እልቂት መግለጫ ሰጥቷል። እንደ የኦሮሚያ ክልል የሚባለው የኮሙኒኬሽን ሹም አባባል
ይህን የፈጸሙት የሐድሶ አመራር የህዝብን ጥቅም ለማስከበር እየወሰዳቸው ያለው ጠንካራ እርምጃዎች ያላስደሰታቸው አካላት የክልሉን ህዝብ ሰላም በመንሳት ብሎም የሐድሶ አመራሩን ትኩረት በማሳጣት ለኪራይ ሰብሳቢነትና ለዝርፊያ ምቹ ሁኔታ ለመፍጠር እየተውተረተሩ ይገኛሉ ሲል መግለጫውን የጀመረው አዲሱ ሰሞኑን በቡኖ በደሌ ዞን ጮራና ዴጋ ወረዳዎች ሲደረግ የነበረው ሰልፍ ወደ ሁከትና በጥብጥ እንደመራ በማድረግ በሰዎች ህይወት አካልና ንብረት ላይ ጉዳት እንዲደርስ ከዚህ ባለፈ በተከሱት ወረዳዎች ለዘመናት በወንድማማችነትና በአብሮነት በመኖር ላይ ያሉ ወንድማማች ህዝቦችን ለማጋጨትና ንብረታቸው እንዲዘረፍ ለማድረግ ሞክረዋል። በጮራና በዴጋ ወረዳዎች በኦሮሞና በአማራ ወንድማማቾች ህዝቦች መካከል ግጭት እንዲፈጠር በሸረቡት ሲራ በተከሰተ ግጭት 8 ኦሮሞዎችና 3 የአማራ ተወላጆች ህይወታቸውን አጥተዋል ብሏል። የኮሙኒኬሽን ሲሙ አዲሱ አክሎም ይህን አስነዋሪ ድርጊት አጥብቀንና አግዛለን ማለቱ ተሰምቷል። የተፈጠረው ሁኔታ የኦሮሞ ሰላማዊ ህዝብና ፖሊስ ባደረጉት ርብርብ ቁጥጥር ስር እንዲውል ተደርጓልም ብሏል። በዚህ አስነዋሪ ተግባር በመሳተፍ የተጠረጠሩ ግለሰቦችም በህግ ቁጥጥር ስር እንዲውሉ ተደርጓል ብሏል። እንደ ሹሙ አባባል ከሆነ ህዝብና የጸጥታ አካላት የተፈጠረው አስነዋሪ ክስተት የበለጠ ጉዳት እንዳያደርስ ለሰላማዊ ዜጎች መከታ በመሆንና ጥፋተኞችን በማጋለጥ ላደረጉት አስተዋጽኦ ምስጋና አቀርባለሁ ብሏል። በሌላ በኩል ታይቶና ተሰምቶ በማይታወቅ ሁኔታ የአማራው ክልል የሚባለው ኮሙኒኬሽን ጉዳይ ኃላፊ ንጉሱ ጥላሁን የሟቾች ቁጥር 12 ደርሷል ሲል ተናግሯል። በየጊዜው ያገረሸ የሚነሳው የኦሮሞዎች የመብት ትግል አሁንም እንደቀጠለ ነው። እንደገና አገርሽቶ ሁለተኛ ሳምንቱን ያስቆጠረው የኦሮሞዎች ህዝባዊ ተቃውሞ አሁንም ተጠናክሮ እንደቀጠለ መሆኑ ታውቋል። ከተለያየ አካባቢዎች የመጡ መረጃዎች እንደሚያመለክቱት መብትን ለማስከበርና የስርዓት ለውጥ ለማምጣት የሚደረገው ትግል አሁንም በሰፊው ቀጥሏል። ከትላንት በስቲያ በኢሊባቡር ሊሙገነት እንዲሁም በወለጋ ሰፊ ህዝብ የተሳተፈበት ተቃውሞ ተደርጓል። በሰልፉ ላይም እንደተለመደው የትግሬዎቹ አገዛዝ ስልጣን እንዲለቅና ህዝቡም በዚህ ስርዓት መገዛት እንደሰለቸው ሰልፈኛው ህዝብ በሚገባ ራሱን ሲገልጽ ታይቷል። በዚህ ህዝባዊ ተቃውሞ ላይ 3 ሰዎች በትግሬ ታጣቂዎች መገደላቸውም ተነግሯል። ግድያው የተፈጸመው በኢሊባቡር ሲሆን የአካባቢው ማህበረሰብ ከግድያው በኋላ ከፍተኛ ቁጣ አሰምቷል። ወታደሮቹ 3ቱን ሰዎች ከገደሉ በኋላ ህዝቡን ለመበተን የሞከሩ ሲሆን ህዝቡ በበኩሉ የሟቾችን አስከሬን ከወታደሮቹ ለመቀበል ግብግብ ፈጥሮ እንደነበር ከምንጮቹ ገለጻ ለመረዳት ተችሏል። እንደ ምንጮቹ ገለጻ ወታደሮቹ 3ቱን ሰዎች ከገደሉ በኋላ ህዝቡ አስከሬኑን እንዳይወስድ ተከላክለው እንደነበረም ተሰምቷል። ሆኖም ለተቃውሞ የወጣው ህዝብ መሳሪያ ካነገቱ ወታደሮች ጋር ተጋፍቶ የሟቾችን አስከሬን ይዞ መሄዱን ለማወቅ ተችሏል። ለተቃውሞ የወጣ በሚገኘው ህዝብ ላይ የወያኔ ወታደሮች የጥይት ናዳ ያወረዱበት ቢሆንም አሁንም መብቱን ለማስከበርና ስርዓት ለመለወጥ የሚደረገውን ትግል ግን አላቋረጠም። የትግሬዎቹ ወታደሮች መግደላቸውን ህዝቡም ተቃውሞ ማድረጉን ባላቋረጠበት በዚህ ሰዓት የተለያዩ አካባቢዎችም ህዝባዊ ተቃውሞን እየተቀላቀሉ ይገኛሉ እንደደረሰን መረጃ። ባለፈው ሳምንት ሻሸመኔና አምቦ ላይ በአዲስ መልክ የተጀመረው ህዝባዊ ተቃውሞ ባጭር ጊዜ ውስጥ ተቀጣጥሎ የተለያዩ የኦሮሚያ አካባቢ ከተሞችን በማዳረስ ላይ ይገኛሉ። የአስቸኳይ ጊዜ አዋጁን በመተላለፍ የወንጀል ክስ የቀረበባቸው ዶክተር መራራ ጉዲና ፍርድ ቤት ሲቀርቡ እጃቸው በብረት ካቴና እንዳይታሰር ጥያቄ አቀረቡ። የአስቸኳይ ጊዜ አዋጁን በመተላለፍ የወንጀል ክስ የቀረበባቸው አንጋፋው የተቃዋሚ መሪ ዶክተር መራራ ጉዲና ፍርድ ቤት ሲቀርቡ እጃቸው በብረት ካቴና እንዳይታሰርና በማረቢያ ቤት ጎብኚዎቻቸው ብዛት ላይ ገደብ እንዳይደረግ ለፍርድ ቤት በጻፉት የአቤቱታ ደብዳቤ መጠየቃቸውን ጠበቆቻቸው አስታወቁ። ዶክተር መራራ እድሜያቸው ወደ 70 ዓመት የደረሰ አዛውንት መሆናቸውን ላለፉት 50 ዓመታትም ለሰብአዊና ህዝባዊ መብት መከበር ሲከራከሩ የኖሩ ፖለቲከኛ እንደሆኑ እንዲሁም በሀገር ውስጥም ሆነ በውጭ ሀገር ተማሪዎቻቸው ዘንድ የተከበሩ የቀለም አባት መሆናቸውን በመጥቀስ ፍርድ ቤት ሲቀርቡ እጃቸው በካቴና እንዳይታሰር መጠየቃቸውን ጠበቃቸው አቶ ወንድሙ ኢብሳ ለአዲስ አድማስ አስረድተዋል። በተጨማሪም የስኳር ህመም ታካሚ በመሆናቸው በብረት ካቴና ሲታሰሩ የሚፈጠረው ቁስለት በጤናቸው ላይ አደጋ ስለሚያስከትል በካቴና መታሰራቸው እንዲቀር በአቤቱታ ደብዳቤው ጠይቀዋል ብለዋል አቶ ወንድሙ።
በወንጀል ተጠርጥረው መታሰራቸው በሕግ የተያዘ ጉዳይ ቢሆንም እጃቸው በብረት ካቴና መታሰሩ ምንም የሕግ ድጋፍም ሆነ አሳማኝ ምክንያት የለውም የሚሉት ጠበቃው የማረሚያ ቤቱ አያያዝ በሕገ መንግሥቱ የእስረኛ አያያዝና የሰብአዊ መብቶች ድንጋጌ መሠረት እንዲሆን ለፍርድ ቤቱ ጥቅም 7 ቀን 2010 ዓ.ም በጻፉት የአቤቱታ ደብዳቤ መጠየቃቸውን ጠቁመዋል። በሌላ በኩል በማረሚያ ቤት ጠያቂዎቻቸው ብዛት ላይ ገደብ መደረጉንም አቶ ወንድሙ ይናገራሉ። ዶክተር መራራ ጉዲና አራት ጠበቆች ቢኖራቸውም እኔ ብቻ ነኝ መግባት የሚፈቀድልኝ፣ የቅርብም ሆነ የሩቅ ዘመድ ወዳጆቻቸው ሊጠይቋቸው አይችሉም ያሉት ጠበቃው በጠያቂዎቻቸው ብዛት ላይ ገደብ እንዳይደረግም በደብዳቤያቸው ላይ ጠይቀዋል ብለዋል። የአስቸኳይ ጊዜ አዋጅን በመተላለፍ የወንጀል ክስ የቀረበባቸው ዶክተር መራራ ጉዲና የእምነት ክህደት ቃላቸውን ጥቅም 6 ቀን 2010 ዓ.ም ለፍርድ ቤቱ የሰጡ ሲሆን ድርጊቱን አልፈጸምኩም ጥፋተኛም አይደለሁም ማለታቸው ይታወቃል። ከዚህ በተጨማሪ ዶክተር መራራ እስር ቤት ድረስ በአገዛዙ የተላኩ ሽማግሌዎች ይቅርታ እንዲጠይቁና ከእስር እንዲፈቱ ቢያግባባቸውም እኔ ጥፋተኛ ስላልሆንኩ ይቅርታ አልጠይቅም ማለታቸው ይታወሳል። ይህን ተከትሎም አቃቤ ሕግ ምስክሮቹን ለጥቅምት 24 ቀን 2010 ዓ.ም አቅርቦ እንዲያሰማ ፍርድ ቤት ትእዛዝ ሰጥቷል። የሕግ ጠበቃው አቶ ወንድሙ ኢብሳ የአቃቤ ሕግ ምስክሮችን ስም ዝርዝር ለማወቅ በሕግ የተከለከለ ቢሆንም አራት ምስክሮች ሊቀርቡ እንደሚችሉ ተረድተናል ብለዋል። በቅርቡ የተደረገው የብር የዶላር ምንዛሪ በአገሪቱ የነዳጅ ዋጋ ላይ ከፍተኛ ዋጋ ጭማሪ ያመጣል የሚል ስጋት ተፈጠረ። የኢትዮጵያ ብሔራዊ ባንክ የተዳከመውን ኤክስፖርት ዘርፍ እንዲያንሰራራ ለማድረግ የብር ምንዛሪ በ15 በመቶ እንዲጨምር አድርጊያለሁ በማለት ቢገልጽም እርምጃው የኢኮኖሚ ባለሙያዎችን አስደንግጧል። የምንዛሪ ለውጡ በነዳጅ ዋጋ ላይ ጭማሪ እንደሚፈጥር፣ በገቢና በአገር ውስጥ ምርቶች ላይ ዋጋ ጭማሪ በመፍጠር የኑሮ ውድነቱን ያባብሳል የሚል ስጋት እንዳለባቸውም ባለሙያዎቹ እየገለጹ ናቸው። የምንዛሪ ለውጡ አገሪቱ ከውጭ ገዝታ በምታስገባቸው የነዳጅ ምርቶች ላይ በቀጥታ ቢያንስ የ15 በመቶ ጭማሪ ያስከትላል የሚሉት ኢኮኖሚስቶች የነዳጅ ዋጋ ጭማሪው በትራንስፖርት ታሪፍና ከዚያም አልፎ በጭነት ማመላለሻዎች ላይ ለውጥ የሚያመጣ በመሆኑ በሁሉም አይነት ምርቶች ላይ የዋጋ ጭማሪ እንደሚያስከትል ገልጸዋል። የብር የመግዛት አቅም በአንድ በመቶ እንዲቀንስ ሲደረግ ለምሳሌ በእቃዎቹ ላይ በእጥፍ የሁለት በመቶ ጭማሪ እንደሚያስከትል ገልጸው የብር የመግዛት አቅም በ15 በመቶ እንዲቀንስ በመደረጉ በአሁኑ ጊዜ በእቃዎቹ ዋጋ ላይ የ30 በመቶ ጭማሪ እንደሚያስከትል ተናግረዋል ባለሙያዎቹ። በአጠቃላይ ድምር ውጤት ሲሰላ 30 በመቶ የዋጋ ግሽበት ይፈጥራል። የዋጋ ግሽበቱን ከንግዱ ጋር ለማጣጣም አገዛዙ የአገሪቱን የመገበያያ ገንዘቦች በ30 እጅ ማተም ይኖርበታል እንደ ባለሙያዎቹ ገለጻ። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና አንድ ሹም እንደገለጹት የምንዛሪ ለውጡ በነዳጅ ግዢ ላይም ተጽዕኖ ሊኖረው ይችላል። የምንዛሪ ለውጡ በነዳጅ ግዢ ላይ ተጨማሪ ማስከተሉ የማይቀር ነውም ብለዋል። አገዛዙ የነዳጅ ውጤቶችን ራሱ ገዝቶ የሚያመጣና የሚያከፋፍል በመሆኑ የነዳጅ ገበያ ዋጋ ተመንን ራሱ እንደሚወስን ይታወቃል። ይህ ደግሞ ምንጊዜም በተለይ ዝቅተኛ ገቢ ያለው የህብረተሰብ ክፍል እንዲጎዳ የሚያደርግ ሲሆን በቀን ተቀን ፍጆታው ላይ ሁሉ ቢያንስ በመቶ ብር 30 ብር ጨምሮ የህብረተሰቡን የኑሮ የከፋ እንደሚያደርገው ነው ባለሙያዎች እየገለጹ ያሉት። በአገሪቱ ውስጥ በተለይ በነዳጅ ፍጆታ ላይ አገዛዙ ሙሉ ለሙሉ ጣልቃ ገብነት ስልጣን ስላለውም በውጭ ንግድ ጦት እየተሰቃየ ያለውን ኢኮኖሚውን ለማካሳስ ሲል በሁሉም የፍጆታ ሸቀጦች ላይ ከፍተኛ የሆነ የዋጋ ጭማሪ መደረጉ የማይቀር እየሆነ መጥቷል ይላሉ የኢኮኖሚ ባለሙያዎች። የየወሩን የአገር ውስጥ የነዳጅ ችርቻሮ ተመን የሚያወጣው ንግድ ሚኒስቴር የምንዛሪ ለውጡ በነዳጅ ተመን ላይ የሚፈጥረው ተጽዕኖን በተመለከተ ለቀረበለት ጥያቄ ማብራሪያ ለመስጠት ፈቃደኛ ሳይሆን ቀርቷል። የሚኒስትሩ አንድ ባለሙያ እንደገለጹት ግን ሚኒስቴር መስሪያ ቤቱ የመጨረሻውን የነዳጅ ተመን ማስተካከያ ያደረገው መስከረም 25 ቀን 2010 ዓ.ም ስለሆነ እና ቀጣይ የተመን ማስተካከያ የሚደረገው ጥቅምት 25 ቀን 2010 ዓ.ም በመሆኑ የነዳጅ ዋጋ ጭማሪውን የሚወስነው የበላይ አካል ነው ሲሉ ኃላፊነቱን ላገዛዙ አሸጋግረዋል። በመጨረሻም የአሜሪካ ኮንግረስ በ71 ሴኔተሮች የተደገፈውና በኢትዮጵያ አገዛዙ አባላት ላይ ያረቀቀውን ኤችአር 128 ረቂቅ ሕግ ውሳኔ ላልተወሰነ ጊዜ ማስተላለፉ ታወቀ። ይህም የሆነው አገዛዙ ሁኔታዎችን ለማስተካከል ፋጣስቱኝ በማለቱ እንደሆነ ተሰማ። በኒው ጀርሲው ኮንግረስማን ክሪስ ስሚዝ አርቃቂነት የተዘጋጀው ኤችአር 128 ረቂቅ ሕግ በኢትዮጵያ ውስጥ አገዛዙ በሚያደርገው የሰብአዊ መብት ጥሰት የተነሳ በአገዛዙ የአመራር ሰዎች ላይ እርምጃ እንዲወሰድ የሚያስችል የሕግ ረቂቅ ሲሆን
ባለም አቀፍ የሰብአዊ መብት ተሟጋቾችና በአብዛኛው ኢትዮጵያ ህዝብ ድጋፍ የተቸረው መሆኑ ይታወቃል። ባለፈው መስከረም 20 ቀን 2010 ዓ.ም ተምረት ውሳኔ ይሰጥበታል ተብሎ ሲጠበቅ ሳይሰጥበት እንዲተላለፍ መደረጉን የአሜሪካ ድምጽ ራዲዮ የተለያዩ ሴኔተሮችን ዋቢ ማድረግ ዘግቧል። በኢትዮጵያ ውስጥ እየተካሄደ ያለው የሰብአዊ መብት ረገጣ ያለም አቀፉን ማህበረሰብ ትኩረት በመሳብ በአገዛዙ ላይ የተለያዩ ተጽዕኖዎችን እያስከተለ ይገኛል። ይህን የህግ ረቂቅ በመደገፍ ደብዳቤ ጻፉ ተማጋቾች የአማራ ማህበር በአሜሪካ፣ ኦሮሞ አድቮኬሲ አሊያንስ፣ አምኒስቲ ኢንተርናሽናል፣ ሴንተር ፎር ጀስቲስ ኤንድ አካውንታቢሊቲ፣ ኢትዮጵያን ሂዩማን ራይትስ ፕሮጀክት፣ ፎረም ሃውስ፣ ሂዩማን ራይትስ ዎች፣ ሶሊዳሪቲ ሙቭመንት ፎር ኤ ኒው ኢትዮጵያና Torture and Abolition Survivors እና Sport Coalition የሚባሉ ናቸው። ይህ የህግ አጫር 128 ረቂቅ የተባበሩት መንግስታት የሰብአዊ መብት ኮሚሽንን ጨምሮ የአምኒስቲ ኢንተርናሽናል፣ ፍሪደም ሃውስ እና የሂዩማን ራይትስ ሰዎችን የመሳሰሉ ታላላቅ ዓለም አቀፍ ድርጅቶችን የድጋፍ ሊያገኝ መቻሉ ይታወቃል። ኮንግረሱ በውሳኔ ሐሳቡ ላይ ለመወያየት ያዘውን ቀጠሮ ያስተላለፈው የኢትዮጵያ አገዛዝ የውሳኔ ሐሳብ ላይ ኮንግረስ ድምጽ የሚሰጥ ከሆነ በጸረ ሽብርተኝነት ላይ ከአሜሪካ ጋር የሚኖረውን ትብብር ሊያቋርጥ ይችላል ከሚል ስጋት ነው የሚሉ ሰዎች አስተያየታቸውን እየሰጡ ነው። በኢትዮጵያ አገዛዝ በኩል የአሜሪካ መንግስት የኤችአር 128 ረቂቅን የሚያስተላልፍ ከሆነ በሶማሊያና በአፍሪካ ቀንድ ያለውን ያሸባሪነት እንቅስቃሴ ከመዋጋት ተጣቀባለው ሲል ለማስፈራራት መሞከሩ ቀደም ሲል ሲገለጽ እንደነበር ይታወሳል። ይሁንና በተረጋገጠ መረጃ እንደተደመጠው የኮንግረሱ በረቂቁ ላይ ውሳኔ ከመስጠት ላልተወሰነ ጊዜ ተቀበው በአዲስ አበባ አገዛዝ የማሻሻያ እርምጃ ለማድረግበት ጊዜ ፋታ አፈልጋለሁ በማለት ስለጠየቀ ነው ሲል ቪኦኤ ማንነታቸውን እንዲገልጽ ካልፈለጉ ሴናተርን ጠቅሶ ዘግቧል። ከዋሽንግተን የወያኔ ኤምባሲ ተወካይ ግርማ ብሩና በተለያዩ ኮንግረስ እና ሴናተር አባላት መካከል ውይይቶች ሲካሄዱ እንደነበር የአካባቢ መረጃዎች ይጠቅሳሉ። የኤችአር 128 የረቂቅ ህግ በኢትዮጵያ የሰብአዊ መብት አያያዝ እንዲሻሻል፣ የፕሬስ ነጻነት እንዲከበር፣ የዜጎች በፈጠራ ክስ መታሰርን ማስቀረት የሚደግፍና ብሎም በባለስልጣናቱ ላይ የተለያዩ የማዕቀብ እርምጃዎች እንዲወሰድ የሚደነግግ ረቂቅ እንደሆነ ይታወቃል። ሆኖም ይህ ህግ ረቂቅ ከመተላለፉ በፊት የኢትዮጵያ የትግራዮቹ አገዛዝ የማሻሻያ እርምጃውን እስኪወስድ የአሜሪካ መንግስት ፋታ ሊሰጠኝ ይገባል በሚል ተማጽኖ ኮንግረሱ ለጊዜው ረቂቁን ቢያስተላልፈውም ከሁለቱም ፓርቲዎች ማለትም በሪፐብሊካን እና በዲሞክራቶች የተደገፈና በ71 ሴናተሮችም ይሁንታን ያገኘ ረቂቅ በመሆኑ የጊዜ ጉዳይ እንጂ መጽደቁ አይቀርም ሲሉ የኮሎራዶ ሴናተር ለኢትዮጵያውያን ገልጸዋል። በእርግጥም አሁን ይበልጥ በህብረትና በአንድነት በርትተን የምንሰራበት ደረጃ ላይ ደርሰናል ሲሉም ሴናተሩ ተናግረዋል። ሂዩማን ራይትስ ዎች፣ አምኒስቲ ኢንተርናሽናል፣ ፍሪደም ሃውስ፣ በሰሜን አሜሪካ ትውልደ ኢትዮጵያውያን ማህበርና ሌሎች ወደ 10 የሚጠጉ ድርጅቶች ለኮንግረሱ አፈ ጉባኤ ፖል ራያን የኤችአር 128 ረቂቅ ከውሳኔ መስጫ አጀንዳ ፋይል እንዲተላለፍ የተደረገበትን ምክንያት እንዲያብራሩላቸው የጠየቁ ሲሆን ከፖል ራያን ገና መልስ እንዳልተሰጠም ተገልጿል። የውያኔ ትግሮቹ አገዛዝ ከኢትዮጵያ ህዝብ ጉሮሮ እየነጠቀ እድሜውን ለማራዘም ሲል በወር 150,000 ዶላር እየከፈለ አሜሪካዊ የሎቢ አማካሪ ቀጥሮ እየሰራ እንደሆነ መገለጹ ይታወቃል። የተከበራችሁ አድማጮቻችን ይህ ዜና የተላለፈላችሁ ከአማራ ድምጽ ራዲዮ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ። አባይና ጣና የሁላችን። ጣና ሐይቅን የወረረውን እንቦጭ አረም ለመንቀል በአካባቢውና ከተለያየ ቦታ ተንቀሳቅሶ በዘመቻ መልክ የሚደረገው እንቅስቃሴ የሚደነቅ ነው። ሆኖም ግን እኛም በውጭ የምንገኝ የዚህ ህዝብ አካል ስለሆነን የምንችለውን ለማድረግ የ20 ዶላር ትኬት ለሁሉም ኢትዮጵያዊ አዘጋጅተናል። የተፈጥሮ ሀብት ንብረታችንን ለማዳን ሁሉም ኢትዮጵያዊ ተባብረን ዘንድ በትህትና እንጠይቃለን። በቴክሳስ ዳላስ የአማራ ማህበረሰብ ለበለጠ ማብራሪያ በስልክ ቁጥር 4699204098 ይደውሉ። ስለ ትብብሮ እናመሰግናለን። የተከበራችሁ አድማጮቻችን ከዚህ ቀጥሎ
በመራ ግብራችን መሰረት ተከታታይ መጣጥፎችን እናቀርብላችኋለን። የመጀመሪያው መጣጥፍ በጋዜጠኛ ክንፋ ሰፋ የተጻፈ ሲሆን ሁለተኛው ደግሞ በፍጹም እንየው የተጻፉ ናቸው። ከዚህ ቀጥሎ እስከዳር እንደሚከተለው ታቀርባችኋለች። አማሮችን በገጀራ ህዋሃት በኢሊባቡር እየሰራ ነው። ህዋሃት የአማራው ህዝብ ላይ ያለው አቋም ከፋሽስት ጣሊያን የተወሰደ ውርስ ነው። በበላይ ዘለቀ ይመራ የነበረው ጦር ጣሊያንን እስከ ፍጻሜው ተፋልሞ ባዋረደበት ጊዜ የጣሊያኑ ጀነራል ደቦኖ የተናገረው በታሪክ መዛግብት ላይ ተቀምጧል። ደጋግሜ ተናግሬ ነበር፣ አማራና ኦርቶዶክስ ቤተክርስቲያን ካልጠፉ ሰላም ልናገኝ አንችልም። አባይ ስብሐትና አባይ ጸሐዬም ይህንኑ የደቦኖ አነጋገር በተደጋጋሚ ሲሉ ተደምጠዋል። የዛሬ 40 ዓመት የወጣው የህወሓት ማኒፌስቶ በገጽ 15 እና 16 ላይ ጫቋኙ አማራ ህብረተሰባዊ ረፍትና ሰላም አታገኝም ብሎናል። ይህ ፕሮግራም በወረቀት ላይ ብቻ ሰፍሮ አልቀረም፣ በተግባርም እያሳዩን ነው። በማጂ ጉራ ፈርዳ ወረዳ ሰፋሪ አርሶ አደሮች በአካባቢው ባለ ስልጣናት ተገደው ቀያቸው ለቀው ወጥተዋል። በቤኒሻንጉል በጋምቤላ በ10000 የሚቆጠሩ አማሮች ላይ የማፈናቀል ዘመቻ ተደርጓል። ከዚህ ቀደምም በበደኖ በእንቅፍቱ በወተር በአርሲ ወዘተ አማሮች ላይ የደረሰው ግፍ በታሪክ ታይቶም ተሰምቶም አይታወቅም። እስካሁን መልስ ያላገኘው በህዝብና ቤት ቆጠራ 2.5 ሚሊዮን አማሮች የገቡበት ያለመታወቁ አንዱ የመሰሪ ፕሮግራም እቅድ ነው። የህወሓት ማኒፌስቶ ወደ ተግባር ተለውጦ ላለፉት 26 ዓመታት ግፍ እየሰራ ረጅም ተጉዟል። ወልቃይትና ቅማንት ላይ ሲደርስ ደግሞ ማንነትን የሚፈታተን ትንቅንቅ ላይ ይገኛል። የገጀራው እልቂት ግን ተስፋ የመቁረጥ ምልክት ሳይሆን ይቀራል። ነገሩ እንዲህ ነው። እየተንጠባጠበ ከሚወድቀው የንግድ አጋራቸው ይልቅ የጣና ኬንያ ፖለቲካ እነ ድብረ ጽዮንን ረፍት እንደነሳቸው በስፋት ይነገራል። የማይወዱት የአማራና የኦሮሞ ህዝብ ህብረት መፍጠሩ ብቻ ሳይሆን እንደገና ዳቦ የሚለበልብ ነቄ ትውልድ ሳያስቡት መጣባቸው። ለጭንቅ ጊዜ የቀመሩት የፖለቲካ ሂሳብም እንደ ቀድሞ ማርሽ እየቀየሩ የሚሄዱበት መንገድ አልሆናላቸው። ስለዚህ ፊት ለፊት ገጀራ ይዘው መጨፍጨፍ ማስጨፍጨፍ ተያይዘዋል። በዚህ ሁኔታ ስንቱን ገድለው እንደሚዘልቁት የሚያውቁት ግን አይመስልም። ወትሮም ውርደት ጌጥ በሆነላቸው የብአዴን ዋርድያዎች ይህ የሚያሳስባቸው ጉዳይም አይደለም። ይልቁንም የአስደናቂው የጣና ኬንያ ፖለቲካ አቀንቃኞች ለዚህ ጉዳይ ምላሽ ሊሰጡበት እንደሚችሉ እርግጠኞች እየሆነን ነው። እና ለማ መገርሳ ከነበሩበት የፍርሃት ቋት ራሳቸውን አውጥተው ከህወሓት እኩል መነጋገር የጀመሩ ይመስላል። የነደመቀ መኮንን ነገር ባይነሳ ይሻላል። ሲያሻው በቃራ ጥፊ ሲያጮላቸው፣ ሳያሻው ደግሞ ሲተፋባቸው ይዘልቁታል እንጂ እንዲተነፍሱ ምድል አይሰጣቸውም። በዘረኝነት ውቅያኖስ ውስጥ እየዋኙ ላሉት ለነደብረ ሲሆን የጥፊዋ ዋጋ ይልቅ የጥፊዋ ጠቀሜታ ነው የምትታያቸው። እነገዱ አንዳርጋቸው አማራው ሲታረድ እነሆ ዝም ብለዋል። ጊዜውን ጨርሶ በባከነ ሰዓት እየተንፈራገጠ ያለው የትግሬ ቡድን ዛሬ በኢሊባቡር ከ20 በላይ አማሮች በአንድ ቀን ብቻ በገጀራ መጨፍጨፉ እጅግ የሚያንገበግብ ቢሆንም አዲስ አይደለም። ገዳዮቹ ግን ከቶንም ከፍርዳ ያመልጡ መውደቂያቸው ላይ ማጣፊያ ሲያጥራቸው ታርዶ እንደሚንፈራፈር ዶሮ ይሆኑ ይመስላል። ይህ ሁሉ ሲሆን የአማራው ህዝብ ትግስት እንደ ፍርሃት ተቆጥሮ ከሆነ ግን ትልቅ ስህተት ነው። ሁሉንም ጊዜ ይፈታዋል። ከክንፉ አሰፋ። የተከበራችሁ አድማጮቻችን፣ ቀጣዩ ጽሑፍ ደግሞ የፍጹም እንየው ነው። ከእስራኤል ነው የተላከልን። ፍጹም እንየው የሚከተለውን ይላል። እስከ ዳር አሁንም ታቀርባለች። ጠላቶቻችን ወገናችንን መግደል ሳያስፈራቸው እኛም አማራ እየሞተ መኖሩን መናገርና መታገል አይሰለቸንም። በኢትዮጵያ ቀድሞ የነበሩ ስርዓቶች አንድ ማህበረሰብ ለብቻው ከሌሎች ተለይቶ ከስርዓቱ
የተጠቀመውም ሆነ ለብቻው ተለይቶ የተበደለ ብሔረሰብ የለም። ሁሉም የሚጠቀሙበትም ሆነ የሚጎዱት በጋራ ነበር የሚጋሩት። ባለንበት ዘመን በዛሬው ዘመን ወያኔ ህወሓት ግን ከሌሎች ተለይቶ የሚጠቀም ብሔረሰብም ሆነ ከሌሎች ተለይቶ የሚበደል እንዲጠፋ የተፈረደበት ማህበረሰብ መኖሩን በማረጋገጥ መናገር ስለማይሰለችን አሁንም አድምቀን እንናገራለን። አዎ አማራ እንዲጠፋ በስርዓቱ ቀመር የተቀመረለት ህዝብ ነው። መቼም ጠላቶቻችን ወገናችንን መግደል ሳያስፈራቸው እኛም አማራ የሞተ መኖሩን መናገርና መታገል ይሰለቻቸዋል ማለት ሞኝነት ነው። አማራ የሚታገለው ላለፉት ስርዓቶችን ለመመለስ ሳይሆን ራሱን እንደ ሰባዊ ፍጡር ለመታደግ የሚያደርገው ትንቅንቅ ነው። ይህን ካሳካ በኋላም እንደ ህዝብ ሁሉም በእኩልነት የሚታይባት የሚዳኝባትና የሚጠቀምባት ዘመኑ ወይም ጊዜው የሚመጥነው ስርዓት ከሌሎች አንድነትን ወይንም ኢትዮጵያዊነትን ግባቸው ካደረጉ እነተኛ ሀገር ወዳድ ጋር በመሆን በጋራ የነበረችንን ትልቅ ሀገር መልሰን መገንባት መቻል እምነታችን ነው። አናብስት የራሳቸውን ታሪክን መጻፍ ስካልቻሉ ወይም ስካልጀመሩ ድረስ የአደን ታሪክ ሁሌም አዳኞችን ያወድሳል። እንደተባለ ሁሉ የአማራ ህዝብ በቅድሚያ ያንተ መኖር ነው የምትመኘውን ወይንም እንድትኖር የምትፈልጋትን ሀገር መገንባት የምትችለው። አለበለዚያ ግን ባንተ ደካማ አደረጃጀትና ደካማ ጎን ትገነባለች የምትባል ሀገር ብትኖር ከዘለቂታዊ የመጥፊያ አቅጣጫ የሚታደግ ምንም ማረጋጋጫ የለህም። ለምን ብለህ ብትጠይቅ ላለፉት 40 እና 50 አመታት የነበሩ አደረጃጀቶችና ፖለቲከኞች ሲማማሉብህና ሲቀጣጠሩብህ የት እንደረሱ መረዳት የምትችልበት ወቅት ላይ ነህ። የዘመናችን የፖለቲካ መሐላና ቲፎዞ ለምዷልና ንቃ ወገኔ። ያለፈው ለመጪው ድልድይ ነውና የተከበሩ የፕሮፌሰር አስራት ተዋድቆ መሰላልህ አድርገ ቀጠልበት። የኋላው ከሌለ የለም የፊቱ ነውና ከፕሮፌሰር አስራት በላይ ምሁርነትና ኢትዮጵያዊነት ላሳር ነው። አማራ ወገኔ ሆይ ጠላቶችን ሊያጠፉ ወደ ኋላ ሳይሉ አንተ መኖር የፈቀዱልህ መስሎ ከመታገል ወደ ኋላ አትበል። ከጥቂቱ የምታተርፍ መስሎ ከሆነ ተሳስተሃል። የፊትና የኋላ መሆን እንጂ አላመለጥክም። ሀገርን መልቀቅ፣ ከሌላ ጋር መዋለድ፣ መጋባት፣ ተገዢ በመሆን አማራነትን በመካድ ወይም በመደበቅ ያልተወከልክበትን ህብረተሰብ በመደገፍ ከጥቃቱ ማምለጥ አይቻልም። ብቸኛው መፍትሄ አንገትህን ቀና አድርገህ በአማራነት ተደራጅተህ መታገል ስትችል ብቻ ነው። ሰውና ውደትህ የሚቀጥለውም ሆነ አንተ በነጻነት ከሌሎች ወገኖች ጋር የምትኖርባትን ሀገር የምትኖር። የታገለ ሁሉ አይሞትም። የተተኮሰ ጥይት ሁሉ አይገድልም። ባለመታገል ሞትን ማምለጥ አይቻልምና ጠንክረህ ሳትሰለች ታገል። እኛ እንላለን ጠላቶቻችን ወገናችንን መግደል ሳያሳፍራቸው እኛም አማራ የሞተ መኖሩን መናገርና መታገል አይሰለቸንም። አበቃው የህዝብ ትግል ሁሌም አሸናፊ ነው። ይሆናል ቢተጉት አስቲካለን ላገኝ በላስተካይ ወንደር አጂየራ ሳውኩ ታገ
ኢትዮጵያ ትላንትናና ዛሬ ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ ማህበራዊ ኢኮኖሚያዊ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው። ፋኖ ሲንጋር ጀብሎ ጋማውን ጅራቱ ቢጎነዳድቡ አመሉን አይተው ኮርቻ ሲጭኑት ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ ሚሸኝ እንግዳ ፋኖ ፋኖ አለች ፍንን ያረጋትና ፋኖ ፋኖ አለች ፍንን ያረጋትና ግንዳል ብሶኝ መጣ ማለት ዋቀረና ማኔህና አንተስ ማነህና ማነህ ትለኛለህ ራስን የሚጥ ምን ሰው ታገኛለህ ወዘት ወልብ እንደ ጀበና አልወጣልህ የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፈነ ማን ደባለቀው ፋኑ ፋኑ ይወደቃ ጎዛ መስሎ የሚተኩሰው ይወደቃ ጎዛ መስሎ የሚተኩሰው አባ ኮስትር በሌ አይሰው አይሰው ያበላይ ዘለቀ አይሰው አይሰው አባ ኮስትር በሌ አንት በላይ ዘለቀ አረንደመን አርገ ተኩሳል ሆ አረንደመን አርገ አለ መሃል ይሆን አለቅና አለቅናለ ጣሊያን በሬዲዮን ያብላይ ዘልቅን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? እስ የመቀኛ የጠላት ወሬ ነው። ዛሬም ተጉርጓዱ እንደ ታጠቀ ነው። ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማቶን ጦኑ ይቆረጥ ይመስል
ቅጠል ያለ ቀን አንተ ምለለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደቁና የሚያመላልሰው አውቃለሁ መራር ነው መራብ መጠማት አውቃለሁ መራር ነው መራብ መጠማት ቁስሉ አይጸናም እንጂ እንደመጠቃት ክብራትና ክብራን አድማጮቻችን ባለፈው ሳምንት ኢትዮጵያ አትላንትናና ዛሬ በተሰኘው ሳምንታዊ የሰኞ ዝግጅታችን ላይ ዳግማ ያጼ ምኒልክ ወራሪና ቅኝ ገዢ ሆኑት የማንን አገር ወረውና ቅኝ ገዝተው ይሆን በሚል ያቀረብነው ዝግጅት የመጀመሪያ ክፍል አስምተን እንደነበር ይታወሳል። በዛሬው ዝግጅታችንም ተከታዩን ክፍል እናቀርባለን በማለት ቃል ገብተን ነበር። ይሁንና ለቀጣዩ ክፍል የሚሆነውን ጽሑፍ ከማቅረባችን በፊት ተጨማሪ መረጃዎች መሰብሰብና ተገቢውን መረጃ ማቅረብ ተገቢ ነው ብለን ስላሰብን መረጃውን አሟልተን በቀጣይ ዝግጅታችን እንደምናቀርበው ቃል እንገባለን። ሆኖም ግን ለዛሬው ሳምንታዊ ኢትዮጵያ አትላንትናና ዛሬ ዝግጅታችን በኢትዮጵያ ታሪክ መሬት የማን ነበር? አሁንስ የማን ነው? በሚል ርዕስ ያዘጋጀነውን ታሪካዊ ጽሑፍ ከዚህ ቀጥለን እናቀርባለን። አማራውን የመሬት ከበርቴና የፊውዳል ምልክት አድርጎ ማቅረቡ የግራ ፖለቲካ በአገራችን የጣለው ጠባሳ ነው። ይህ ጠባሳ አማራው ለተደጋጋሚ ጊዜ እስካሁን ድረስ ያልተቋረጠ የጥቃት ማዕከል እንዲሆን የራሱን አስተዋጽኦ አድርጓል። ይህ ዘመቻ ዛሬም ድረስ አልቆመም። ቪዥን ኢትዮጵያ ለሁለተኛ ጊዜ ባዘጋጀው ጉባኤ ላይ ፕሮፌሰር መሳይ ከበደ በንጉሠ ነገሥቱ ዘመን ነበር ስለሚሉት የአማራ የመሬት ከበርቴነት በድፍረት ሲናገሩ ነበር። የግራ ፖለቲካ ልክፍት ያጣለባት ኢትዮጵያ ስኮላርሺፕ እስካሁን ድረስ ያደረሰውን ጥፋት አስናስሎ ለማረም አለመቻሉ እጅግ ያሳዝናል። የግራ ፖለቲካ ካድሬዎች ያወሩት የፈጠራ ክስ ምሁሩ ጋር ሲደርስ ከፍ ብሎ መመርመር ሲገባው ምሁሩ ፕሮፌሰር የካድሬውን ፕሮፓጋንዳ እየደገመ የሚያስተጋባው የኢትዮጵያ ምሁር ብቻ ነው። ወጉ ግን የካድሬው ፕሮፓጋንዳ ምሁሩ ጋር ሲደርስ የታሪክ ሰዎች History has record of names, dates, place and reference to source በሚሉት ተፈትጎ ከፍ ማለት ነበረበት። አማራው የመሬት ከበርቴነት ምልክት ተደርጎ የሚነሳ የግራ ፖለቲካ ሪዮት ዓለም አራማጆች ከጻፉት የፈጠራ ክስ በስተቀር መሬት ላይ የወረደ እውነትነት የለውም። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የነበረው የመሬት ከበርቴነት ደረጃ በብሔረሰብ ይመንዘር ከተባለ ፕሮፌሰር መሳይ ከበደ በሁለተኛው የቪዥን ኢትዮጵያ ጉባኤ የደገሙት የወያኔ፣ የኢሃፓ፣ የኦነግና የሌሎች የግራ ኃይሎች ፕሮፓጋንዳ ውሃ አይቋጥርም። ምሁሮቻችን ሲናገሩ ሲጽፉ እንደወረደ የሚቀበል እንጂ እያንዳንዷን ነገር በአንክሮ የሚከታተል የሚመለከትና የሚናገሩትንም ሆነ የሚጽፉትን ነገር የሚፈትሽ መረጃና ማስረጃ አገላብጦ እውነቱን የሚያወጣና የሚሞግታቸው ሰው የሚኖር አይመስላቸውም። ራስ መስፍን ስለሽን ኢትዮጵያዊ ሁሉ የሚያውቃቸው መኳንንት ናቸው። ራስ መስፍን የጦር አበጋዝ በግርማዊ ቀዳማዊ ኃይለ ሥላሴ ዘመን የሸዋ ጠቅላይ ግዛት እንደራሴና በተለያዩ የመንግስት ከፍተኛ የኃላፊነት ቦታዎች ላይ ለ54 ዓመታት ያገለገሉ የኦሮሞ ተወላጅ ናቸው። የራስ መስፍን ባለቤት የጃራ መስፍን እናትና የቀለሙ ደጃዝማች ጆቴ ቱሉ የልጅ ልጅ የሆኑት ወይዘሮ የሽመቤት ጉማ ወለጋ ውስጥ ብቻ 500 ጋሻ መሬት ነበራቸው። በኢትዮጵያ ታሪክ ራስ መስፍን ስለሽን የሚያህል የመሬት ከበርቴ አይገኝም።
አማራ የመሬት ከበርቴ ነበር እየተባለ የሚቀርበውን መሰረተ ቢስ ፍረጃ ከራስ መስፍንና ከባለቤታቸው በተጨማሪ በየአካባቢው የነበሩትን ፈርጣማ የመሬት ከበርቴዎችን ዝርዝር ማቅረብ ይቻላል። አነስተኛ ይዞታዎችን በሚመለከትም የባለቤትነት ዝርዝሩ ቢወጣ አማራው ከሌላው ህዝብ የበለጠ የመሬት ባለቤትነቱን የሚያረጋግጥ ማስረጃ ማቅረብ አይቻልም። ከመሬት ይዞታ ጋር በተያያዘ ሌላው መነሳት ያለበት ተጠየቅና እስካሁንም ድረስ ያልተመረመረው ጉዳይ የመሬት ላራሹን መፈክር ነው። የካቲት 1966ቱን አብዮት ካፈነዱ ጥያቄዎች መካከል ዋነኛው የወቅቱ ተማሪዎች በመፈክርነት አብዝተው ያሰሙት የነበረው መሬት ላራሹ የሚለው የመሬት አልባው ገበሬ የመብት ጥያቄ ነበር። በርግጥ ካብዮቱ በኋላ በገቢር ባይሆንም በስም ጭሰኛ የሚባል የህብረተሰብ ክፍል ጠፍቷል። ይህ ማለት ግን የካቲት 66 አብዮት መሬቱን ላራሹ አድርጓል ማለት አይደለም። በኢትዮጵያ ስለነበረው የመሬት ስሪት በብዛት የምናውቀው ነገር ቢኖር ለፖለቲካ ፍጆታ ሲሉ የግራ ፖለቲከኞች አጣመው በፈጠሩት ፕሮፓጋንዳ እንጂ በእውቀት ላይ በተመረኮዘ ጥናት አይደለም። መሬት ላራሹ ከታወጀ በኋላ መሬት ላራሹ ሳይሆን ያገዛዝ ሆኗል። ይልቁንም በመሬት ላራሹ አዋጅ የኢትዮጵያ ገበሬ ከመሬት ላራሹ በፊት የነበሩትን መብቶች አጥቷል። በመሬት ላራሹ አዋጅ መሬት ካድሬ እንዳሻው የሚያዝበት የባለ ጊዜዎቹ የወያኔና የደርግ ንብረት ሆኗል። በ1923ቱ የቀዳማዊ ኃይለ ሥላሴ የመጀመሪያው ህገ መንግስት ለገበሬው የሰጠውን መብት ያህል ከዚያ በኋላ የመጡት ወያኔና ደርግ የጻፏቸው ህገ መንግስቶች አልሰጡትም። ምናልባትም መሬት ላራሹ ሲባል የሰማ ሁሉ በዚህ ግራ ሊጋባ ይችል ይሆናል። ሆኖም ግን ነገሩ እውነት ነው። ያ ትውልድ በዘመኑ ያጠፋቸውን ብዙ ነገሮች በእውቀትና በእውነት እንዳንመረምር ከራሱ ጋር እስከ ዛሬ ሳይታረቅ እንዳለ በመኖሩ የዛሬዎችን ትውልዶች ጭምር ጥሞና እየነሳ በጨለማ ውስጥ እየዳከረ ይገኛል። የሆነው ሆኖ የያ ትውልድ የመሬት ላራሹ አብዮት የገበሬውን መብት ቀነሰው እንጂ አልጨመረውም። ይህንን እውነት ለማሳየት የወያኔ አገዛዝና የቀዳማዊ ኃይለ ሥላሴ መንግስት የጻፏቸውን ህገ መንግስቶችና በሁለቱም ዘመናት ህገ መንግስቶች ውስጥ ለገበሬው የተሰጠውን መብት በሚመለከት የተጻፉ አንቀጾችን ማስተያየት በቂ ነው። የወያኔ ህገ መንግስት የንብረት መብትን በሚደነግገው አንቀጽ 40 ቁጥር 3 ላይ እንደሰፈረው የገጠርም ሆነ የከተማ መሬትን የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የጋራ ንብረት ነው ይላል። በዚህ አንቀጽ በተራ ቁጥር 8 ላይ ደግሞ የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ መንግስት ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ተመጣጣኝ ካሳ በቅድሚያ በመክፈል መውሰድ ይችላል ይለናል። የወያኔ ህገ መንግስት የግል ንብረት ባለቤትነት መብት እንደተጠበቀ ሆኖ የሚለን እንደፈለገ በመንጠቅ ከንብረትም ከሀብትም ውጪ አድርጎ ያፈናቅላል እንዳይባልና እንዳያማህጥራው ዘዴ እንዳይቀርበት ነው። የቀዳማዊ ኃይለ ሥላሴን የመጀመሪያውን ህገ መንግስት ያየን እንደሆነ ደግሞ መሬት የገበሬው የግል ንብረት እንደሆነ ይደነግግና በአንቀጽ 76 ላይ መንግስት ለህዝብ ጥቅም የሚሆን እንደ ምሽግ፣ እንደ መንገድ፣ እንደ ገበያ፣ እንደ ቤተ ክርስቲያን፣ እንደ ተማሪ ቤት፣ እንደ ሆስፒታልና እንደ ከተማ ይህንንም የመሰለ ሥራ ሁሉ በገበሬ ርስ ላይ ለመስራት የፈለገ እንደሆነ የሚያስፈልግ መሆኑ ለምክር ቤቱ ከቀረበ በኋላ በህግ እንደተወሰነ ለባለ ርስቱ ወይም ለገበሬው የሚገባው ዋጋ ተሰጥቶት ቢፈቅድ ሌላ መሰሉን ለውጥ እንዲቀበል ተደርጎ እንዲለቅ ይደረጋል እንጂ ይህንን ለመሰለ ለህዝብ ጥቅም ካልሆነ በስተቀር ለትራፊ ጥቅም ፎር ፕሮፊት ተብሎ የገበሬ መሬት እንዳይወሰድበት በህግ ተወስኗል ይለናል። ከዚህ የቀዳማዊ ኃይለ ሥላሴ የመጀመሪያው ህገ መንግስት እንደምንረዳው ለህዝብ ጥቅም ፐብሊክ ዩዝ ካልሆነ በስተቀር እንደ ወያኔ ዘመን ገበሬውን ለንግድ ሥራ፣ ለግለሰብ ባለሀብትና ለማንኛውም ትርፍ ነክ የኢኮኖሚ ተግባሮች ሲባል ከመሬቱ በምንም መልክ አይፈናቀልም።
የወያኔ ህገ መንግስት ግን ገበሬው ለንግድ ስራ ለግለሰብ ባለሀብትና ለማንኛውም ትርፍ ነክ የኢኮኖሚ ተግባሮች ሲባል ማንኛውም ጊዜ ከመሬቱ እንዲፈናቀል ይፈቅዳል። በወያኔ ህገ መንግስት በንጉሱ ዘመን የገበሬው የግል ንብረት የነበረው መሬት የካድሬ ሀብት ሆኗል። በተጨማሪም የወያኔ ህገ መንግስት በንጉሱ ዘመን ገበሬው የነበሩትን መሬት የመግዛትና የመሸጥ አሲዞ የመበደር የመለወጥና የመሳሰሉትን ያልተሸራረፉ መብቶች ቀንሷቸዋል። በወያኔ ህገ መንግስት የኢትዮጵያ ገበሬ ከመሆን በስተቀር ሌላ አማራጭ የለውም። ከተማ መግባት፣ የሥራ ዘርፍ መቀየር፣ እርሻውን ማስፋፋት ወዘተ ቢፈልግ ለመወረስ ጥላ የሚያንዣብብበት ማድረግ አይችልም። ዛሬ ለኢትዮጵያ ገበሬ ልማትና የከተሞች መስፋፋት ወደ ሀብት የሚሸጋገሩት ጸጋዎች ሳይሆኑ መወረስንና መነጠቅን አፋጥነው ወደ ከፋ ድህነት የሚወስዱት ስጋቶቹ ናቸው። ዛሬ የምናያቸው በአዲስ አበባ ዙሪያና በሌሎች ትላልቅ ከተሞች እየተካሄዱ ያሉት የገበሬ አመጾች የዚህ የመንጠቅ ስጋት ውጤቶች ናቸው። እንግዲህ በመሬት ላራሹ የገበሬውን መብት ሊጨምር ይቅርና ቢያንስ በሶስት ነገር ቀንሷል። አንድ፣ የመጀመሪያ በመሬት ላራሹ ገበሬው ለህዝብ ጥቅም የሚውሉ ማህበራዊና ኢኮኖሚያዊ መሰረተ ልማቶች ግንባታ ብቻ ሳይሆን ለንግድ ስራ፣ ለግለሰብ ባለሀብትና ለማንኛውም ትርፍ ነክ የኢኮኖሚ ተግባሮች ሲባል በማንኛውም ጊዜ ከመሬቱ ይፈናቀላል። ከመሬት ላራሹ በፊት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ግን ለህዝብ ጥቅም ለሚውሉ ማህበራዊና ኢኮኖሚያዊ መሰረተ ልማቶች ግንባታ ብቻ እንጂ ለንግድ ስራ፣ ለግለሰብ ባለሀብትና ለማንኛውም ትርፍ ነክ የኢኮኖሚ ተግባሮች ሲባል በማንኛውም ጊዜ ገበሬው ከመሬቱ እንዳይፈናቀል መብቱ በህገ መንግስት የተረጋገጠ ነበር። ሁለተኛ፣ በመሬት ላራሹ መሬት የገበሬው የግል ሀብት አይደለም። በቀዳማዊ ኃይለ ሥላሴ ዘመን መንግስት ግን መሬት የገበሬው የግል ሀብት ነበር። ሶስተኛ፣ በመሬት ላራሹ ገበሬው መሬት የመግዛትም ሆነ የመሸጥ መብት የለውም። ከመሬት ላራሹ በፊት በንጉሠ ነገሥቱ ዘመነ መንግስት ግን ገበሬው መሬት የመግዛትም ሆነ የመሸጥ ያልተገደበ መብት ነበረው። የገበሬውን መብት መጨመር የነበረበት መሬት ላራሹ ለውጥ መጣ ተብሎ የገበሬው በአዋጁ የነበሩትን መብቶች እንዲያጣ ተደርጓል። ያ ትውልድ ግን ዛሬም መሬት ላራሹን እንደ አኩሪ ገድል እና ድል የገበሬው መብት ጨምሯል እያለ በባዶው ያደናግራል። የያ ትውልድ የመሬት ላራሹ አብዮት መሬትን ከገበሬው ነጥቆ መሬትን ለካድሬ አደረገ። የያ ትውልድ የመሬት ላራሹ አብዮት መሬትን የመንግስት ሀብት ስላደረገ የዛሬዋ ኢትዮጵያ ድሃ ለሀብታም ሲባል የሚፈናቀልባት አገር ሆናለች። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ገበሬ ብቻ ሳይሆን ጭሰኛና የመሬት ከበርቴዎችም ነበሩ። በዚህ ነባር ሁኔታ ላይ መታወጅ የነበረበት የመሬት ላራሹ አዋጅ ገበሬውንም ጭሰኛውም የመሬት ከበርቴውንም ወደ ካድሬ ጭሰኝነት የሚያወርድ ሳይሆን ሁሉንም የመሬት ባለቤት የሚያደርግ አዋጅ ነበር። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረ ጭሰኛ የመሬት ባለቤት የመሆን እድሉ ሰፊ ነበር። በጉልበቱ ሰርቶ በሚያገኘው ጥሪት መሬት ገዝቶ የመሬት ባለቤት መሆን ይችልም ነበር። በዚያ ዘመን መሬት የጠበበው ገበሬው ከራሱ የእርሻ መሬት በተጨማሪ በጭሰኝነት ተከራይቶ ገቢውን ከፍ ለማድረግ ይተጋ ስለነበር ጭምር ነው። በወያኔ ዘመነ መንግስት ግን የካድሬ ጭሰኛ የሆነው ባተሌ አርሶ አደር ባለመሬት የመሆን እድሉ ዝግ ወይንም 0% ነው። በመለስ ዜናዊ ቋንቋ በወያኔ ዘመን መንግስት የካድሬ ጭሰኛ የሆነው የአገራችን ባተሌ አርሶ አደር ወደ መሬት ባለቤትነት ደረጃ የሚያድገው በወያኔ መቃብር ላይ ብቻ ነው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረው ጭሰኛ መሬት ተከራይቶ ግንኙነቱ ከአንድ የመሬት ባለቤት ጋር ብቻ ነበር። የንጉሱ መንግስት ለጭሰኛው ሩቅ ነበር። በመሬት ላራሹ ግን የወያኔ ጭሰኛ የሆነው ባተሌ አርሶ አደር ቀበሌ፣ የገበሬ ማህበር፣ ወረዳ፣ ክልል፣
ፓርቲ የሚባሉ ተቋማትንና ቁጥሩ የማያልቅ የካድሬ መንጋ አለቃ አለበት። ይሄ ሁሉ አለቃ በወያኔ ዘመን ጭሰኛ ላይ አዛዥና ናዛዥ ነው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት እንደ ደብረ ዘይት የግብርና ምርምር ጣቢያ፣ ዓለም ማያ የግብርና ኮሌጅ፣ አምቦ እርሻ ኮሌጅ፣ የጭላሎ ግብርና ልማት ድርጅት፣ የወላይታ ግብርና ልማት ድርጅት፣ የአርሲ የገጠር ልማት ድርጅት ወዘተ አይነት ገበሬውን በእውቀት የሚመክሩ ተቋማት ነበሩ። በወያኔ ዘመን ግን ጭሰኛው አርሶ አደር ምንም ውጤት በማይሰጡ የፕሮፓጋንዳ ስብሰባዎች ታጉሮ ፍሬቢስ የካድሬ ድስኩሮችን ፀሐያን ቃቃው ሲያዳምጥ ይውላል። መሬት ላራሹ ታውጆ የተገኘው ውጤት ቢኖር ራሱን መመገብ የማይችል አራሽ ነው። ሆኖም ግን አዋጁ ከመፍትሄነት ይልቅ ሊያስከትል የሚችለው ጉዳት ቀድሞ የታያቸው በርካታ ባለሙያዎች ስጋታቸውን ገልጸው ነበር። በአንድ ወቅት የኢትዮጵያ እርሻ ሚኒስቴር የነበሩት የሀገሪቱ ቁንጮ የሰብል ተመራማሪ መምህርና አስተዳዳሪ ዶክተር ዳኛቸው ይርጉ ደርግ የካቲት 5 ቀን 1967 ዓ.ም ምረት ያወጀው የመሬት ላራሹ አዋጅ የሚያስከትለውን የረሃብ መዘዝ አበክረው ከተናገሩት ኢትዮጵያውያን ሊቃን መካከል ቀዳማዊ ነበሩ። ዶክተር ዳኛቸው ይርጉ በዚህ ጥረታቸው ያተረፉት ነገር ቢኖር ደብዛቸው መጥፋት ነበር። ዶክተር ዳኛቸው በተናገሩት ትንቢት መሰረት ረሃብና የምግብ እጥረት አብረውን የሚኖሩ እውነታችን ከሆኑ ዘመናት ተቆጠሩ። ኢትዮጵያም ላለፉት 42 ዓመታት ራሱን የቻለ የረሃብና የልመና ኢኮኖሚ ፈጥራ በታሪኳ አድርጋው የማታውቀውን ስንዴና ዘይት አስመጪ አገር ሆናለች። በዚህም ብቸኛ ተጠቃሚዎች የሥርዓቱ ታማኞች ናቸው። የብዙ ሳይንሳዊ ምርምር ግኝቶች ባለቤት የሆነው የሀገራችን ታላላቅ የእርሻ ምርምር ጣቢያዎችን አቋቁመው የመሩት ዶክተር ዳኛቸው ይርጉ በጠመንጃ ፊት የሚያምኑበትን እውነት ተጋፍተው በወታደሮች ወይም በደርጎችና ቀደም ብሎ በዳይሬክተርነት ይመሩት በነበረው የጭላሎ ግብርና ልማት ድርጅት ውስጥ ሰርገው በገቡ የሀፓዎችና የመሬት ይዞታ ሚኒስትርን በተቆጣጠሩ መኢሶኖችና ኦነጎች መሃል እውነቱን ተናግረው ለሙያቸውና ለኢትዮጵያ ሕዝብ ያላቸውን ታማኝነት በመጠበቅ ወለጋ ለሥራ በሄዱበት ሕይወታቸውን ዋጋ ከፍለዋል። የካቲት 1967 ዓ.ም ምረት የተወውና በተለምዶ የደርግ የመሬት ላራሹ አዋጅ እየተባለ የሚታወቀው የገጠር መሬት አዋጅ የኦነግ የሃፓና የመኢሶን ፕሮጀክት ነው። የመሬት ላራሹ አዋጅ ሲረቀቅ ተሳታፊ የነበረው የመኢሶኑ አንዳርጋቸው አሰግድ መጋቢት 1992 ዓ.ም ባጭር የተቀጨ ረጅም ጉዞ መኢሶን በኢትዮጵያ ሕዝብ ትግል ውስጥ በሚል ርዕስ አዘጋጅቶት ባሳተመው መጽሐፍ ውስጥ እንደነገረን የመሬት ላራሹ አዋጅ ሲዘጋጅ የመሬት ይዞታ ሚኒስትሩ ዘገየ አስፋው፣ ባሮ ቱምሳ፣ ዲማ ነጎና ፈቃዱ ዋቅጅራ ግንባር ቀደም ተሳታፊዎች ነበሩ። እነዚህ አራት ግንባር የመሬት ላራሹ አዋጅ አዘጋጆች የኦነግ መስራች ፋኖች ናቸው። ዲማ ነጎ የኦነግ መስራችና መጀመሪያው ሊቀመንበር መሆናቸውን ሁላችሁ የምታውቁት ይመስለኛል። እነዚህ የኦነግ ፋኖች አንድ የገጠር መሬት የተባለ ሁሉ የመንግስት ይዞታ እንዲሆን፣ ሁለት ማንኛውም ተቋምም ሆነ ግለሰብ መሬትን በግል ንብረትነት ለማያዝ የማይችል መሆኑን፣ ሶስት ማንም ሰው መሬቱን የመሸጥ የመለወጥና የማውረስም ሆነ በወለድ አግድ ለማስያዝ የማይችል መሆኑን በመሬት ላራሹ አዋጅ አስደነገጉ። ይታያችሁ፣ ከመሬት ላራሹ በፊት በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት የራሱ የመሬት ባለቤት የነበረውን የኦሮሞ ገበሬ ወይም ጭሰኛ ላልሁም የመሬት ባለቤትነት መብት የነጠቀው ለኦሮሞ እቆረቆራለሁ የሚለን ኦነግ ነው። ኦነጋውያን ባዘጋጁት የደርግ የመሬት ላራሹ አዋጅ በቀዳማዊ ኃይለ ሥላሴ ዘመነ መንግስት የመሬት ባለቤት የነበረው የኦሮሞ ገበሬ መሬቱን ተነጥቆ
የደርግ ጭሰኛ ሆነ። ፋኖ አረ ፋኖ ፋኖ ሲንጋር ጀብሎ ጋማውን ጅራቱ ቢጎነዳድቡ አመሉን አይተው ኮርቻ ሲጭኑ ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ ምሽኝንግዳ ፋኖ ፋኖ አለች ፍንን ያረጋትና ፋኖ ፋኖ አለች ፍንን ያረጋትና ግንዳል ብሶኝ መጣ ማለት ዋቀረና ማኒህና አንተስ ማነህና ማነህ ትለኛለህ ራስን የሚጥል ምን ሰው ታገኛለህ ወዘት ወልቤ እንደ ጀበና አልወጣልህ የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፈነ ማንደባለቀው ፋኑ ፋኑ የወደቃ ጎዛ መስሎ የሚተኩሰው የወደቃ ጎዛ መስሎ የሚተኩሰው አባ ኮስትር በሌ አይሰው አይሰው ያበላይ ዘለቀ አይሰው አይሰው አባ ኮስትር በሌ አንት በላይ ዘለቀ አረንደመን አርገ ተኩሳል ሆ አረንደመን አርገ አለ መሃል ይሆን አለቅና አለቅናለ ጣሊያን በሬዲዮን ያብላይ ዘልቅን ሞተ የሚለው ማን ነው አባ ኮስትር በሌን ሞተ የሚለው ማን ነው እስ የመቀኛ የጠላት ወሬ ነው ዛሬም ተጉርጓዱ እንደ ታጠቀ ነው ፋኖ ፋኖ አረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማቶን ጦኑ ይቆረጥ ይመስል ቅጠል ያለቀኑ አንቱ ምለለው አንተ ደለው አንቺም ለለው ክቡራትና ክቡራን አድማጮቻችን ከዚህ በላይ ያዳመጣችሁት ኢትዮጵያ ትላንትናና ዛሬ የሰኘው ሳምንታዊ ዝግጅታችን ነበር። በሌላ ቀጣይ ፕሮግራም በሚከተለው ሳምንት እስከምንገናኝ ድረስ ለዛሬው በዚሁ ልሰናበታችሁ በደህና ቆዩ። ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይከተላል። የተከበራችሁ አድማጮቻችን ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል ያድማጮቻችን ድጋፍ
ወሳኝ ነው። የማቋረጥ ድጋፋችሁ እንዳይለየን እናሳስባለን።